ተከታታይሆች እንዴት ከርማችኋል? ሰላማችሁ ይብዛ እንደተለመደው። እንኳንም በሰላም ወደ ዜድ ኪችን መጣችሁ። አዲስም ከሆናችሁ እንኳንም በሰላም መጣችሁ ላለው ዘቢብ ነኝ ከዜድ ኪችን። ዛሬ ደግሞ እንደዚህ ቆንጆ የሆነ አይስክሬም የመሰለ የአቮካዶ ጭማቂ ወይ ደግሞ ስሙዚ ይዤላችሁ መጥቻለሁ ማለት ነው። እንግዲህ አስራሩን አብረን የምናየው ይሆናል። ያው ከዛ በፊት ወደ ቪዲዮ ከመሄዳችን በፊት ያው አዲስም ከሆናችሁ ቀዩን የሰብስክራይብ በተን በመጫን ሁሌም የምሰራቸው ቪዲዮዎች እንዲደርሳችሁ ኖቲፊኬሽን ቤሏን ኦል የሚለውን በማብራት ሁሌም የምሰራ ቪዲዮ ይደርሳችኋል ማለት ነው። ያው ነባሮቹም ደግሞ ላይክ በማድረግ ሼር በማድረግ አሁንም ድጋፋችሁ አይለኝ እላለሁ። አመሰግናለሁ። መልካም ቆይታ ይሁንልን። ዛሬ የምፈልጋቸውን በሙሉ አቅርቤያለሁኝ። እኔ ጁስ ስሰራ ማለት ነው የአቮካዶ ስሙዚ ስሰራ ሁልጊዜም የኦሬንጅ ጁስ እጠቀማለሁ። የምጠቀመውም ትሮፒካል ስሙዚ ኦሪጂናል ዊዝ ኖ ቢት የሚል 100% ፒውር ፍሩት ነው የምጠቀመው ማለት ነው። ምንም ነገር የለውም፣ ኦሪጂናል ነው ማለት ነው። ያው አቮካዶዬን አዘጋጅቻለሁ፣ እጄን ታጥቤያለሁኝ። አቮካዶዬ ያው ፍሪጅ ውስጥ ነበረ። ሲቀዘቅዝ ሞር ጣዕም አለው፣ ሲሞቅ ብዙም እንትን አይልምና ፍሪጅ ውስጥ ነበረ። አሁን አቮካዶዬን ቆርጫለሁኝ። ቀጥታ ወደ ስሙዚው ኩባያ እከታለሁ ማለት ነው። እሺ ውድ ተከታታዮቼ አቮካዶዬን በዚህ መልኩ አስተካክያለሁ ማለት ነው። አሁን ግማሽ ነው ማደርገው። ለምን አንዴ ጨምሬ ከቀጠነ በኋላ ለመመለስ ይከብዳል። ግን የሚያስፈልገው እያየን የሚያስፈልገው ከሆነ መሃል ላይ ብንጨምርበት ሞር ተመራጭ ይሆናል፣ የምንፈልገውን ውጤት ይሰጠናል ብዬ አምናለሁኝና እኔ እንደዚህ ነው የማደርገው። እናንተ ከተመቻችሁ ደግሞ ወይ ደግሞ በሚመቻችሁ መንገድ ያው መስራት ትችላላችሁ። ይሄንን ይመስላል። ሌላ ምንም አይነት ነገር አልተጠቀምኩም። የተጠቀምኩት ንጹህ አቮካዶና ኦሬንጅ ነው ማለት ነው። ኦሬንጁም ያው ይሄናል በጣም ጣፋጭ አይደለም፣ ናቹራል ነው ማለት ነው። በዚህ መልኩ እንፈጫለን ማለት ነው። አሁን እዚህ ጋር በጣም ነው ቲክ የሆነው ማለት ነው። ብዙ ስላልጨመርኩኝ ያው እኔ ወፈር እንዲል ስለፈለኩኝ እንደነገርኳችሁ ብዙ አልጨመርኩም። አሁን አይቼ ትንሽዬ ደግሞ እጨምርበታለሁ ማለት ነው። ትልቅ ሰፋ ያለ ኩባያ ላይ ቪንቶ አለኝ፣ ኦሪጂናል ቪንቶ ማለት ነው። እሱን አደርግና የሰራሁትን ስሙዚ የአቮካዶ ጭማቂ ወደዛ ኩባያ እገለብጠዋለሁ ማለት ነው። ወደዛ ኩባያ የምገለብጠው ለምንድን ነው? ሌላ ኩባያ ላይ ስናረገው ሞር ውበት እንዲኖረው ሲያዩት ሲጀመር ምንድነው የሚባለው? ቅድሚያ አይን ነው የሚበላው ይባላል። እንግዲህ ካልተሳሳትኩኝ ወይ ከተሳሳትኩኝ ደግሞ ኮሜንት ላይ ያሳውቁኝ። ሞር እንዲያምር ስናየው ውበቱም ሁሉም ነገር እንትን እንዲል ምንድነው ማረገው? ልክ እንዳያችሁት ቪንቶንና አቮካዶን አንድ ላይ አቀላቅለዋለሁ ማለት ነው። ከዛ በኋላ
ዲዘርት ማቅረቢያ ኩባያዬ እከለብጠዋለሁ ማለት ነውና እንደዛ ሲሆን በጣም ነው የሚያምረው የራሱ የሆነ ውበት አለው እና ልነግራችሁ አልችልም በጣም ነው የሚያምረውና እሺ ውድ ተከታታዮቼ በዚህ መልኩ የአቮካዶ ጭማቂያችን ወይ ደግሞ ስሙዚያችን ደርሶልናል። በጣም ነው የሚያምረው ለአይንም ሲያዩት በጣም ነው የሚያስጎመጀውና አይ ሆፕ ትወዱታላችሁ ብዬ ተስፋ አደርጋለሁ። እዩት በሌላ ኩባያ ተቀላቅሎ እንደዚህ ሲደረግ ማለት ነው የራሱ የሆነ ውበት አለው ማለት ነው። እስኪ አብረን እንቀምስና ቀምሼ እነግራችኋለሁ ማለት ነው ጣዕሙን። ያው ምንም አይነት ነገር አልተጠቀምኩም። እናንተ የምትወዱ ከሆነ ስኳር መጠቀም ትችላላችሁ፣ ማር መጠቀም ትችላላችሁ። እንደገና ደግሞ ኦሬንጁን ማትፈልጉ ከሆነ የብርቱካን ጭማቂ ማትፈልጉ ከሆነ በወተት መጠቀም ይቻላል ወይ ደግሞ በውሃ መጠቀም ይቻላል ማለት ነው። በጣም ነው የሚጣፍጠው። ናቹራል የሆነ የራሱ የሆነ ጣዕም አለውና በጣም ነው የሚጣፍጠው። አይ ሆፕ ትወዱታላችሁ ብዬ ተስፋ አደርጋለሁ። የዛሬ ቪዲዮ እንግዲህ ይሄንን ይመስል ነበረ። እኔ እንዲያረኩ ነው የምጠቀመው። እናንተም እንግዲህ ያው ከማቀው ላካፍላችሁ በሚል ነው ቪዲዮ ዛሬ ይዤ የመጣሁት። ከወደዳችሁት ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ ማድረጋችሁን አትርሱ። ሁሌም የምሰራው ቪዲዮ እንዲደርሳችሁ አዲሶችም ያው ሰብስክራይብ ማድረጋችሁን አትርሱ። እንግዲህ አብራችሁን ስለቆያችሁ ስለምትተባበሩኝ፣ ስለ እርዳታችሁ፣ ስለ ድጋፋችሁ ስለ ሁሉም እግዚአብሔር አምላክ ያክብርልኝ እላለሁኝ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። ቸር ሰንብቱ፣ ቸርን ሰንብት። ባባይ